አመሰግናለሁ። ወፍሬ አለም ለከ እንቅስቃስ ነሃርነት ፖለቲካ ስራ ተጋሩ ወይም የትግራዊ ፖለቲካ እስረኞችን ነጻ ለማውጣት የሚደረገው እንቅስቃሴ በአጭሩ ወፍሬ ሀርነት ብለን የምንጠራው የሃይማኖት አባቶች፣ የተለያዩ ማህበራት፣ የፓርቲ ተወካዮች እንዲሁም ሚዲያዎችና አክቲቪስቶች በተገኙበት የዓለም አቀፍ የፔቲሽን ማሰባሰብ ፕሮግራም ይፋ አድርገዋል። ያንን ስለ ፔቲሽኑ በቀጥታ ከመናገሬ በፊት እንደ መግቢያ አንዳንድ ነገሮችን ላስቀምጥ። ባለፉት 15-16 ወራት ኢትዮጵያ ውስጥ ከነበረው ለውጥና ነውጥ ጋር በተያያዘ ብዙ ተጋሩ የፖለቲካ እስረኞች ታስረው ያሉበት ሁኔታ ነው ያለው። ይህንን ምዕራፍ፣ ይህንን ሂደት፣ ይህንን ወቅት በጥቅሉስና ብዙ ነገሮች የተከሰቱበት ወቅት ቢሆንም በሶስት አበይት ምዕራፎች ከፍለን ልናየው እንችላለን። አንደኛ ከኮሎኔል ቢሊያም ተወልደ መታሰር እስከ ጂአር ክንፈ መታሰር ያለውን የመጀመሪያ ምዕራፍ ብለን እንወስደዋለን። ከሜጀር ጀነራል ክንፈ ዳኛው መታሰር እስከ ያለፈው ክረምት እስከ ጀነራሎች ግድያና እስከ ክረምቱ ያለውን እንደ ሁለተኛ ምዕራፍ እንወስደው እንችላለን። ከክረምቱ ደግሞ ወዲህ ደግሞ ያለው ሶስተኛ ምዕራፍ ወይም አዲስ ምዕራፍ ብለን እንወስደው እንችላለን። በእነዚህ ምዕራፎች ውስጥ ስናይ በሶስት አክተሮች በሶስት ተዋናዮች በልኩ ብናየው የበለጠ ሙሉ ስዕል ይሰጠናል። አንደኛው የትግራይ ህዝብና መንግስት ነው። ሁለተኛ ውጫዊ ኃይል ማለት የውጭ ማህበረሰብ፣ ዓለም አቀፍ ማህበረሰብ ይሁን ከትግራይ ውጭ ያለ ማህበረሰብ ነው። ሶስተኛ ደግሞ የፌደራል መንግስቱ ራሱ ነው። በመንግስት በኩል ወይም በፌደራል መንግስት በኩል የነበረው እንቅስቃሴ ወይም ድርጊት ምንትን ያሳያል? የመጀመሪያው ከኮሎኔል ቢንያም እስከ ክንፈ እስራት በነበረው በመጀመሪያ ምዕራፍ ላይ ያው ተጋሩን የማሰር ነገር የነበረ ቢሆንም ድርጊቱ ያን ያክል መጫጫ ያልነበረበት ነው የነበረው። ለምሳሌ ቢንያም መታሰር ቴሌቪዥን ላይ ሲዘገብ አልሰማንም። ከዛ በኋላ የኢምፔሪያል ሆቴል ስብሰባ፣ ኢምፔሪያል ሆቴል የነበረው አክቹዋሊ የሜቴክ አዳራሽ የሜቴክ ኦፊስ ነው። አሁን ስብሰባ ተብሎ ጠርተው ወደ 20 አካባቢ የደህንነቱ የሜቴክ ሰራተኞች ተሰብስበው ታስረዋል። ስብሰባ ተብሎ በአንድ ቀን የታሰሩት እሱ ተንጠባጥቆ ግል ሚዲያ ላይ ነው በኋላ የሰማ ነው። እንደዚህ እያደረጉ እየለቀሙ የማሰር ነገር ቢኖርም ከፍተኛ መጫጫ አልነበረም። የመጀመሪያው ምዕራፍ በለሆሳስ መልኩ በጣም አይን ባላወጣ መልኩ የማሰር ዘመቻ የነበረበት ነው ብለን ወስዶ እንችላለን በግርድፉ። እርግጥ ይሄ ትንታኔ ሊያጭቃጭቅ ይችላል። ምክንያቱም በተለያዩ መልኩ የጨለማው ዘመን፣ የቀን ጅብ ገለመል የሚሉ ነገሮች የምንሰማበት ጊዜ የነበረው ግን ቢያንስ የድንግዝግዝ አካሄድ የነበረበት ነው። ከጀነራል ክንፈ እስራት በኋላ የነበረው ወቅት ደግሞ በይፋ በአደባባይ ያዙን ሊቀቁኝ ተብሎ ትግራይ የታሰሩ፣ ትግራይ የተደበቁ ምናምን ያደረጉ ዶክመንታሪ፣ እንደዚህ አይነት ነገር ወደ እንደዚህ አይነት የለየለትና ጫፍ የወጣ ፕሮፓጋንዳ የተገባበት ከጀነራል ክንፈ የታሰረበት ሁኔታ ዜና ከቀረበበት ሁኔታ ጀምሮ ከዛም በኋላ የተለቀቁት ዶክመንታሪዎች እንዲሁም ጠቅላይ አቃቤ ሕጉም ይሁን የተለያዩ የመንግስት አፈቀላጤ ሚዲያዎች እንዲሁም የግል ሚዲያዎችም ተመሳሳይ ይዘት ያላቸው የግል ሚዲያዎች እየወጡ ትግራይ መታሰር አለበት ብሎ ትግራይ ላይ እንደ ዘመቻ የተከፈበት ሁለተኛው ምዕራፍ ነው። ሶስተኛው ምዕራፍ እንግዲህ አሁን ከጄኔራሎቹ ግድያና ከክረምቱ ወዲህ ያለው ምዕራፍ ነው። የአዲስ ምዕራፍ ነው። በዚህ ውስጥ ገና ነገሮች ጠርተው አልወጡም። ገና ምናያቸው ነገሮች ይኖራሉ ማለት ነው። ሌላኛው አክተር የትግራይ ክልልና መንግስት ነው። የትግራይ ክልልና መንግስት በመጀመሪያው ምዕራፍ ከጄኔራል ክንፈ መታሰር ይቅርታ ከኮሎኔል ቢንያም መታሰር እስከ ጄኔራል ክንፈ መታሰር ባለው የመጀመሪያ ምዕራፍ ውስጥ እቺ ሀገር ህግና ስርዓት ያላት ይመስል በህግ የተያዙ ጉዳዮች ናቸው ብሎ ዝም የማለትና ጉዳዩን ያለማስጮህ በእርግጥ በውስጥ መድረክ የሚሉትን ብለው ሊሆን ይችላል። ነገር ግን ቢያንስ በይፋ በአደባባይ በህግ የተያዘ ጉዳይ ነው ብሎ የህግ አካሄዱን የመጠበቅ ነገር የሚታይበት ሁኔታ ነው የነበረው። ይሄ አስተሳሰብ ወይ ደግሞ ይሄ ዝንባሌ ህዝቡ ጋርም ነጸብራቅ ህዝቡ ጋርም ተጽዕኖ ነበረው። ህዝቡ ጋርም በእርግጥ የእነ ኮሎኔል ቢንያም መታሰር ከቂም በቀል ወይም ከግል ጉዳይ ጋር የተያያዘ እንጂ ፍትሐዊ አይደለም የሚል ግንዛቤ ቢኖርም
ኢምፔሪያል ሆቴል ኢምፔሪያል ሆቴል የነበረው የቀድሞ ኢምፔሪያል ሆቴል ግቢ 20 አካባቢ ለስብሰባ ተብሎ ጠርተው ሲታሰሩ ያካሄድ ድሩ ያካሄድ ነው። እንደዚህ አይነት አካሄድ ምንም የህግ ስርዓት የማይመስል ነገር ቢሆንም ህዝቡ ጋር የተወሰነ ብዥት አነበረ። ምንድነው ይሄ ነገር? የለየለት ማጥቃት ነው ወይስ የተወሰኑ ሰዎች ጋር ያንጣጠረ ነው የሚል ሁላችንም ጋር ማለት ነው። እንደዚህ አይነት ብዥ ማለት ነገር ነበር ማለት በየግል የሰው የሚወስደው ግንዛቤ ይኖራል፣ ግን እንደ አጠቃላይ ያልጠራ ነው የነበረው። በሁለተኛው ምዕራፍ ላይ ከጀነራል ክንፈ አያያዝ ጀምሮ ባለው ጊዜ የትግራይ መንግስትም እንደ መንግስት ይሄ ብሔር ጥቃት ነው፣ ብሔርን የማጥቃት ነው፣ የብሔር ጥቃት ነው ብሎ ግልጽ አቋም የያዘበት እና የነበረው በትግራይ ህዝብ በኩል ደግሞ በቀጥታ እነዚህ ነገሮች ግልጽ ውግዘት ማለት እነዚህ ጥቃት ናቸው ወሚል ማለት በፊትም እንደዚህ አይነት ግንዛቤ ነበረ። ያኛው ግን የማያጠራጥር ምንም አይነት ፌዴራል መንግስቱን ህግ የሚሆን ህጋዊ ማለት እንደ ሌጅስሌቲቭ ኦርጋን ያለመቁጠርና ያለመቀበሉ ምዕራፍ ማለት ዋን ስቴፕ ሞር ወደፊት አንድ እርምጃ አንድ ደረጃ ከፍ ያለበት ነው የነበረው ቁጣውም ወይም እንዴቱም። ከጀነራል ከዚህ ከክረምቱ ከጀነራሎቹ ግድያ በኋላ ደግሞ የትግራይ መንግስት የፌዴራል መንግስት ተቋማትን ስቲል እንግዲህ በሁለተኛው ምዕራፍ ላይ የትግራይ መንግስት ህጋዊ ስርዓቱን የመጠበቅ ማለት በፌዴራል ህጋዊ ስርዓቱን መጠበቅ ስል ኢንተር ገቨርንመንታል ሪሌሽን በክልልና በፌዴራል መንግስት መካከል ባለው የግንኙነት መስመሮች እንዲሁም በኢህአዴግ ውስጥ ባለው የግንኙነት መስመሮች ነገሮችን የመፍታት በውስጥ ንግግር እንፈታዋለን የሚለው ነገር የሚለው ተስፋ እንበለው ወይም ሀሳብ ስቲል የነበረበትና ከፌዴራል መንግስት ራሱን ያስተካክላል ያርማሉ የመጠበቅ ዝንባሌ ስቲል የትግራይ ክልል መንግስት ውስጥ የሚታይበት ሁኔታ ነው የነበረው። የሁለተኛው ምዕራፍ ካበቃበት ማለት ከክረምቱ በኋላ ያለውን ስናይ ከነ ጄኔራል ሰዓረ ግድያ በኋላ ያለውን ስናይ የትግራይ መንግስት ራሱ በአደባባይ ፌዴራል መንግስት ተቋማት በሚያደርጉት ምርመራ ላይ እምነት እንደሌለው ምርመራውን ላይ ስለ ምርመራው መስማት እንደሚፈልግ አጠቃላይ ጥያቄ ውስጥ ያስገባበት ነገር ነው። ወደዛ ስቴፕ ነው ያደገው። ህዝቡ ጋር ደግሞ ስንሄድ የጄኔራል ሰዓረ አስክሬን ወደ አዲስ አበባ ወደ መቀለ በመጣበት ጊዜ አይተናል። አደባባይ ወጥቶ ያው ፌዴራል መንግስቱ ራሱ ተጠያቂ ነው ለዚህ ግድያ ወደሚል ወደ ከፍተኛ ቁጣውና ዲሌጅቲመታይዝ ማድረግ ያለመቀበል መጠኑ ወደ ከፍተኛ ደረጃ የደረሰበት ነው የሶስተኛው ምዕራፍ የነበረው ማለት ነው። የሚዲያዎቹም ዝንባሌ እንግዲህ ከዚህ ጋር እያደገ መሄድ የምናየው ነው። በውጭ በዓለም አቀፍ ተቋሞች በኩል ደግሞ ስንሄድ በመጀመሪያው ምዕራፍ ማለት ከቤኒያም መታሰር እስከ ጀነራል ክንፈ መታሰር በነበረው ጊዜ ውስጥ አዲስ አበባ ላይ የለውጥ መንግስት ያለ የማስመሰልና እነዚህ ነገሮች ኮምፕሊትሊ ኢግኖር የማድረግ ያለመዘገብ ሽፋን ያለመስጠት አካሄድ ነው የነበረው። ከጀነራል ክንፈ እስራት በኋላ በነበረው ምዕራፍ ግን አንድም ሰውየው ሀይ ፕሮፋይል ነው፣ ኢትዮጵያ መንግስትም አስጮሆታል፣ ፕላስ ደግሞ የትግራይ መንግስትን በይፋ ነገሩ ስላወገዘው ዓለም አቀፍ ሚዲያ ሽፋን የሚያገኝበት ሁኔታ ከፍ ያለ ሆኖ አይተነዋል። ከጀነራል ክንፈ መታሰር እስከ ክረምት ባለው ጊዜ ስቲል ወደ ፌዴራል መንግስቱ ያዘነበለና እንደ አፍተር ቶት እንደ ኋለኛ ነጥብ እያደረጉ የማቅረብ ነገር የነበረ ቢሆንም አሁን ወደ ክረምቱ አቅራቢያ ግን ከጀነራሎች ግድያ ጋር ተያይዞ አማራ ክልል ያው እና አብን ምናምን ላይ ከሚደረገው መጠነ ሰፊ እስራት ተያይዞ እንዲሁም በምዕራብ ወለጋም የኦሮሞች ላይ የሚደረገው እስራት ተያይዞ ዓለም አቀፍ ሚዲያ በተለያየ አጋጣሚ ተንታኞች የሚጠቅሷቸው እነዚህ ነገሮች ያው ፌዴራል መንግስቱ የሚፈጽማቸው እስሮች ጥያቄ ውስጥ የሚገቡ አድርጎ የማየት ነገር ተፈጥሯል። በዚህ በሶስተኛው ምዕራፍ ሶ ሞር የተሻለ ሪሴፕቲቭ የሆነ ኢንቫይሮንመንት ተፈጥሯል እዛ ጋር ማለት እንችላለን። እንግዲህ በዚህ ሂደት ውስጥ የትግራይ ህዝብ ማለት በተለያየ በተለይ ኤሊቱ ማለት ነው የተለያዩ እድሎች መድረኮች አሉት። ሚዲያ ላይ ያለ ሊሆን ይችላል፣ አክቲቪስት ሊሆን ይችላል፣ ኢቨን የሃይማኖት አባቶች ይሁኑ የቢዝነስ ውስጥ ያሉ ሰዎች በተለያየ መልኩ እነዚህን እስረኞች ማለት ይህንን ጉዳይ አቴንሽን ለመስጠትና ለማጉላት በተለያየ መልኩ የተለያየ እንቅስቃሴ አድርጓል። ሁሉም ትግራይ ማለት በሚቻል ደረጃ ለአንድ ወር ለሁለት ወር ረፍት ከአሜሪካ መጥቶ እስር ቤት ሄዶ እስረኛ እስከ መጠየቅ በዛች ባለው ጊዜ ዘመድ እንኳን የታሰረ ዘመድ ባይኖሩም እስከ መጠየቅ ድረስ የሃይማኖት አባቶች እስር ቤት ሄደው ጎብኝተዋል። እንደዚህ በተለያየ መልኩ የእነሱ ቤተሰቦች በማገዝ የታሰሩ ሰዎች ቤተሰብ በማገዝ በሶሻል ሚዲያ ደግሞ ባለፈው አንድ ዓመት ጊዜ ውስጥ በትግራይ ህዝብ መስዋዕትነት የተቋቋሙት እንደ ነዋል ዋልታና ፋና ያሉ ሚዲያዎች የትግራይ ህዝብ ላይ በዘመቱበት ጊዜ ለትግራይ ላስት ላይን ኦፍ ዲፌንስ የመከላከያ ምሽግ የመከላከያ መስመር ሆኖ የቆየው ፌስቡክ ነው። በዚህ ደግሞ ፌስቡክ መድረክን በመጠቀም በዚህ ሁሉ ትግራይ ከፍተኛ የመከላከል ስራ ሲሰራ ነበረ። እነዚህ እንቅስቃሴዎች ግን
የተናጠል ግላዊ ወይ ደግሞ ቡድናዊ ከሆኑ ብቻ በተባተነ መልኩ የሚደረጉ የተለያየ ፎከስ ያላቸው ሁሉም ሰው ያለው መረጃ ያለው ኤነርጂ ያለው ጊዜ ያለው ፎከስ አንድ ስለማይሆን የተባተኑ ነው የነበሩት። ይህንን አስተባስቦ ይህንን ኤነርጂ ፑል ማድረግና ማቀናጀት ያስፈልጋል በሚል ይሄ ቅድም ማለት መጀመሪያ ጠቅሼዋለሁ ዓለም አቀፍ እንቅስቃሴ ሀርነት ፖለቲካ ስርዓት ተጋሩ ወይም የትግራይ ፖለቲካ እስረኞችን ነጻነት ወይም ነጻ መውጣት አድቮኬት የሚያደርግ እንቅስቃሴ የሚል አጠቃላይ የሆነ ስያሜ ያለው ይህን ሶሻል ሙቭመንት ማለት ይህን የምክክር መድረክ ፈጥራል። ይሄ ምክክር መድረክ ነው ሶሻል ሙቭመንቱ። ይሄ ወፍሬ ሀርነቱ ወፍሬ ሀርነት እያንዳንዱ ትግራዊ በግሉም በቡድንም ላለፈው አንድ አመት ተኩል ሲያደርገው የነበረ ነገር ነው። ይሄ እንቅስቃሴ የተቀናጀ እንዲሆን የተለያዩ ታዋቂ ሰዎች፣ ማህበራት፣ ፓርቲዎች ወዘተ ያሉበት ማለት ከዛው የተውጣጡ ሰዎች እንደ ድርጅት ሳይሆን እንደ ግለሰብ ነው የምንገናኘው፣ ግን ተናኝቶ የምክክር መድረክ በመፍጠር እንዴት ነው ድርጅቱ የምናስተባብረው፣ ይህንን ያለውን እንቅስቃሴ የህዝቡን ስሜት ወደ ለቀቀ ደረጃ የምናደርሰው እንዴት ወደ ውጤት የምናበቃው በሚል ይህንን የምክክር መድረክ ተፈጥሯል። ይህ ምክክር መድረክ በተፈጠረበት በዚህ ሁለት ሶስት ወር ጊዜ ውስጥ የተለያዩ ስራዎች ሰርተዋል። የተለያዩ ስራዎችን ለምሳሌ አሁን ራሱ ልንሰራሉ የምናስበው ለፔቲሽኑ አቅም ሊፈጥሩ የሚችሉት የሚያስተባብሩ ሰዎች በየቦታው እንዲኖሩ ማድረግ፣ ፕሬስ ኮንፈረንሶች ማዘጋጀት። ለምሳሌ መቀሌ ላይ ሁለት ጊዜ ፕሬስ ኮንፈረንስ አዘጋጅተናል። ከዛ ሌላ አንድ ሌጋል ብሪፊንግ አዘጋጅተናል። እሱ ቀጥታ የፕሬስ ኮንፈረንስ ባህሪ ያለው ሳይሆን ሚዲያና አክቲቪስቶች አክቲቭ የሆኑትን በመሰብሰብ ስለ ክሶቹ ያው ብዙ ጋፕና ብዙ ችግር ያለባቸው ስለሆኑ ውስጣቸው በእነሱ ላይ ግንዛቤ መስጫ የመጨመር የማስገንዘብ ነገሮችን ህግ ባለሙያዎች በመጥራት የማድረግ፣ ሌላ ደግሞ አዲስ አበባ ላይ ፕሬስ ኮንፈረንስ ማዘጋጀት። ያ ፕሬስ ኮንፈረንስ ከሀያ ምናምን በላይ ሚዲያዎች የተገኙበት፣ ከዛ ውስጥ ወደ ስድስት ሰባቱ የውጭ ሀገር ሚዲያዎች ዓለም አቀፍ ሚዲያዎች የተገኙበት በጣም የተሳካ ፕሬስ ኮንፈረንስ አዲስ አበባ ማድረግ ይችላል። ሌላ የእስር ቤት ጉብኝት ፕሮግራም፣ ይህም ቢሆን ያው ትግራይ እየሄደ ሲጎበኝ ነበር እስካሁን ድረስ ቅድም እንዳልኩት። ነገር ግን በቡድን ሆኖ በርከት ብሎ የመጎብኘት ሁለት ዙር እስካሁን ድረስ ማድረግ ተችሏል። በቀጣይም ይሄ በየሳምንቱ እንዲቀጥል እናስበው ነው። ሌላ ጥያቄዎችን ቶትም ፈረንጅም ሀበሻም ስለሚጠይቅ ምንድን ነው ጥያቄያችሁ የሚላለ ብዙ ሚስ ፐርሲቭ እንዲደረግ ለማሳት የሚሞከርም ስላለ ስልጣን ፈልገው ነው ማለት ከአራት ኪሎ ስለወጡ ነው ገለመለ እያለ የሚያወራለ ወይ ደግሞ አይገባም አለ ምንድነው ጥያቄያችሁ ሁሉም ነው የታሰረው የሚል የሚያደናግረውም አለ። ስለዚህ ወይ ደግሞ ምን እንዲደረግ ነው የምትጠይቁት? ስለዚህ እነዚህን ጥያቄዎች ማለት የሁሉም ተጋሩ ጥያቄዎች እዚህ ፖለቲካ እስረኞች ጋር በተያያዘ ወይም ከእሱ ጋር የተያያዘውን ዘመቻ አጠቃላይ ማዕቀፍ የተመለከተ ምን ነው ጥያቄው የሚለውን በሰባት ነጥቦች አርቲኩሌት አድርገን ማኒፌስቶ አዘጋጅተናል። ከዛ ሌላ አሁን ደግሞ አናውንስ እያደረግን ያለ ነው ፔቲሽን አዘጋጅተናል። ይሄ ፔቲሽን የኦፕን ሌተር ባህሪ ያለው ሆኖ ሶስት ግቦችን የያዘ ነው። አንደኛ ህዝብን ማንቃት ነው። አጠቃላይ ኦቨርኦል ኦዲየንሱን እንዲነቃ በዚህ ጉዳይ እንዲያስተውል እንዲወያይበት፣ ምንድን ነው ስለ ፖለቲካ እስረኞች የሚሆን እየደረገ ሳለው ጥቃት በሙሉ ይዘቱ እንዲረዳ ማለት ነው። ትግራዋይ የነበረ ባለስልጣን ወይም ታጋይ ታስሯል ብቻ ሳይሆን ከዛም ባለፈ ጥልቀት እንዲረዳው። ሁለት በመንግስት ላይ ተጽዕኖ መፍጠር፣ የትግራይ መንግስትም ራሱ ግልጽ አቋም ያዝ ስለሚገባው፣ ግልጽ አቋም ስል አሁንም የብሔር ጥቃት ብሎ አቋም ይዟል በክልሉ መሪ በኩል። ነገር ግን ከዛም አልፎ የትግራይ ክልል ምክር ቤትም ሆነ የተለያዩ ተቋማት በዚህ ላይ ግልጽ አቋም ይዘው እስከ ሌጋሊ ቻሌንጅ እስከ ማድረግ መሄድ መቻል አለባቸው። ስለዚህ ክልሉ መንግስት ላይም ተጽዕኖ መፍጠር ነው፣ የፌዴራል መንግስት ላይም ተጽዕኖ መፍጠር ኦብቪየስሊ። ሶስተኛ ደግሞ ዓለም አቀፍ የሚዲያ ሽፋንም ጭምር ማግኘት ጭምር ነው። ፔቲሽኑ አድሬስ የተደረገው ፔቲሽኑ የሚቀርበው ለተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ሀይ ኮሚሽነር ፎር ሁማን ራይትስ የዩናይትድ ኔሽንስ ሀይ ኮሚሽነር ፎር ሁማን ራይትስ ሆኖ ግልባጭ ደግሞ የሚሆነው ለአፍሪካ ህብረት የሰብአዊና የህዝብ መብቶች ኮሚሽን ነው የሚሆነው። አፍሪካን ዩኒየን ኮሚሽን ፎር ፒፕል ኤንድ ፎር ሁማን ኤንድ ፒፕልስ ራይትስ። ሌላ ደግሞ ግልባጭ ለኢትዮጵያ የሰብአዊ መብት ኮሚሽን እናደርጋለን። በተጨማሪ ለሁሉም ዓለም አቀፍ የሰብአዊ መብት ተቋማት ተሟጋች ተቋማትና ለሁሉም ዓለም አቀፍ ሚዲያዎች ኮፒ እንዲሆን እናደርጋለን። በቀጣይ ያው ብዙ ያሰብናቸው ነገሮች ቢኖሩም ያው አሁን ካቀረብኩት ነገር ጋር የሚያያዝ ነገር እነዚህ የተከሳሾች ማለት እነዚህ አሁን ተጠርጣሪዎች ሙሉ
ተይዞ ምን ተከስሏል ተይዞ ክስ ያልተመሰረተባቸው ጭምር ስላሉ ማለት ነው። ከነሱ ጋር የሚያያዙትን ፋይሎች ሌጋል ሰመሪ በመስራት ተካታይ የዘን ደብዳቤዎች ሰነዶች ለነዚህ አሁን ልጥቀስኳቸው አለው አቀፍ ተቋማት ሲሆኑ ለህብረተሰቡ እንደርሰ ማድረግ እንዲሁም መንግስት የትግራይ መንግስት መግለጫ እንዳወጣ ማለት በትግራይ ክልል ምክር ቤት በኩል ሞር ኤንድ ሞር ስትሮንግ ፖዚሽንስ እንዲያዙ ግፊት ማድረግ ስራዎችን እንሰራለን። ከዛም ያለፉ የአድቮኬሲ ስራዎችን ያ በአሜሪካና በአውሮፓ የሚኖሩ ተጋሩ ጋር ኮንታክቶች አለን ያን እንደሚሰሩ እናቀዳለን። በተጨማሪም በቀጣይ ቴንታቲቭ ላይ ተያዘ በእነዚህ የውጭ ሀገራት ሰላም ሰልፍ እስከማድረግ ድረስ እቅዶች አሉ ማለት ነው። አመሰግናለሁ። ይሄ ፔቲሽን ሶስት ግቦች አሉት ብያለሁ። ማለት ፔቲሽኑ ሲልቨር ቡሌት አይደለም። ቀጥታ በዚህ ፔቲሽን ሙሉ ውጤት ማግኘት አንጠብቅም። ይሄ ፔቲሽን ቅድም ያልኩት ህዝብን ማንቃት አጠቃላይ ማለት ኦቨር ኦል አዌርነሱ ሬይዝ ማድረግ በመንግስት ላይም ተጽዕኖና ግፊት መፍጠር የክልሉ ፌደራል መንግስት ላይ እንዲሁም ዓለም አቀፍ ሚዲያ ሽፋን ማግኘትን እንደ ግብ ይይዛል። ይሄ ፔቲሽን ራሱም እዚህ ጋር ያበቃ አይደለም። ለምሳሌ ይሄ አሁን ቀጥታ አድረስ ይደረግላቸው ማለት ይሄ በቀጥታ አድራሻም ይሁን በግልባጭ የሚገባላቸው አካላት ቅድም ለመጥቀስ እንደሞከርኩት የህግ ሰመሪዎች ሌጋል ሚሞች ተጨማሪ ማዘጋጀት የኮሙኒኬሽን የሚሏቸው አሉ በእነ ሂውማን ራይትስ ካውንስል በዩኤን ቋንቋዎች ማለት ነው። በነዛ ማለት የክስ ቅርጽ ያለው ሁሉ አደራጅተን በቀጣይ ተካታይ ማስገባታችን አይቀርም። ስለዚህ አንድ ጊዜ ብቻ ተደርጎ የሚቀር አይደለም። ግቦቹም ቢሆኑ ቀጥታ ኢሚዲየትሊ አሁን እንዲያስፈቱ ብቻ ሳይሆን ይሄ ፔቲሽን የሚፈጥረው ኦቨርኦል አዌርነስ እና ሎቢ ኢፌክት አለ። ከዚህ ውጭ ግን ካለፉ ተሞክሮች ምን ይለየዋል የሚለው ቢያንስ ሁለት ነገሮች ይለየዋል። አንደኛ ይሄ አሁን ያለው መንግስት በውጭ መንግስታት የሚታዘዝ ነው ፕራክቲካሊ። ኦፍኮርስ ከዚህ በፊት የነበሩት ኢትዮጵያ መንግስታትም 100% ኦቶኖሚ ሊኖራቸው አይችልም። ከውጭ ገንዘብ ድጋፍ እርዳታና ብድር እስከተቀበልክ ድረስ በተጽዕኖ ተጋላጭ መሆን አይቀርም። ነገር ግን አሁን ያለው መንግስት ደግሞ የውጭ ጉዳይ ሚኒስተር ወይም ድረስ ሳይኬድ በአምባሳደሮች ደረጃ ከፍተኛ ተጽዕኖ የሚደረግበት ነው። ስለዚህ ከዚህ በፊት የነበረው መንግስት ስተቦርን ወይም ግትር የምትለው አይነት ነው የነበረው የኢህአዴግ መንግስት ወይም ደግሞ ለምሳሌ አሁን አንተ የጠቀስካቸው በአቶ መለስ ጊዜ የነበረውን ሬዚስታንስ ነው። እስቲል በአቶ መለስ ጊዜ ለምሳሌ ሲዱን ተጨቃጭቃ ማስፈታት ትችላለች። ሲዱን ከፍተኛ ግፊት አድርጋ አንድ አመት ታስረው እንዲሆን ተፈተውላታል። ሌሎችም እንደዚሁ የተፈቱ አሉ። ያልተፈቱም አለ ውጭ ዜጋም ሆኖ ስለዚህ ያንንም ቢሆን የውጭ ኃይሎች ተጽዕኖ ማድረግ እድላቸው አላቸው። ማለት ኢንተር ዲፔንደንስ ካለ ድረስ ተውና አውሮፓ ሀገራት ኢትዮጵያ ኬንያ ላይ ከኢትዮጵያ ላይ እንኳን ተርቦ ተጽዕኖ ይኖራታል። አሁን ያለው መንግስት ግን በውጭ እንትን ሳምባ የሚተነፍስ ነው በሁሉም ተንታኞች ግምገማ። ስለዚህ የተሻለ እድል ኖሯል ከዚህ በፊቶች ልክ ከዛ አንጻር ስናየው ማለት ነው። ሁለተኛ የፐብሊሲቲ የሚዲያ ፍቅር አለ። በኢንተርናሽናል ሚዲያ ላይ ሆነ በሀገር ውስጥ ሚዲያ ላይ ያለ ሽፋን ወይ ደግሞ ምን ያክል ፖዚቲቭ ሪቪው ምን ያክል ጥሩ ነገር ወጣልኝ የሚለው በጣም የሚያስጨንቀው መንግስት ነው ያለው መንግስት። ስለዚህ በዚህ መልኩ የሚደረግ ግፊት ወይም ጫና የተሻለ ተጽዕኖ መፍጠር እድል ኖሯል። ከኢህአዴግ ባህሪ ከበፊቱ ኢህአዴግ ባህሪ አንጻር ከወሰድ ነው በኢንተርናሽናል ሚዲያ ላይ መተቸትን የኒው ሊበራሎች ዘመቻ ነው ብሎ ችላ ብሎ ዝም ሊለው ይችላል። ይሄ አሁን ያለው ኢህአዴግ እንበለው ወይ አሁን ያለው መንግስት ግን እንቅልፍ ነስቶት የሚያደር ነው። ስለዚህ ከበፊቶቹ ጋር ፐርፌክትሊ እናንጻጽረው ብንል አሁን ያለው መንግስት ለውጭ ተጽዕኖም ለውጭ ሚዲያ ተጽዕኖም ይበልጥ ተጋላጭ ነው በባህሪው ከባህሪው በመነሳት ማለት ነው። ከዛ ውጭም ግን የዚህ ፔቲሽን አላማ ምንድን ነው ብለን ስናይ ይሄ በቀጥታ ማለት ይሄም ውጤት ካመጣ አሳየው። ነገር ግን ይሄ በቀጥታ ሁሉንም ሙሉ ውጤት ያመጣል ብለን ሳይሆን ይሄ ራሱ የሚፈጥረው ሌቭል አለ። አንድ ህዝቡ ጋር ያለው ራሱ ግንዛቤ ከፍ ማድረግ ህዝቡ ጋር ስንላክቸዋል የቀረው ኢትዮጵያ ህዝብም ቢሆን በትክክል ይህን እንትን እንዲረዳ እንፈልጋለን። አጀንዳ ሆኖ እንዲወያይበት ለምን ነው ሰዎች የታሰሩት? ማን ነው እኔ አካባቢ ሰርቀ የነበረው? ማን ነው አለ እነዚህ ሰዎች አጥፍቶም ላያጠፉም ይቻሉ ለውጥ የለውም። አንደኛ የህግን ስነ ስርዓት የኢትዮጵያ ህዝብ ህግን የሚያውቅ ነው
ማለት ቤዚክ የሆነ ህግ አንደርስታንዲንግ አለው። በመንግስት ውስጥ ኖሯል። የፈለግነው ያክል አመት እንስጠው፣ መቶ አመት የምንበለው ሺህ አመት የምንበለው የማያጨቃጭቅ ቢያንስ በመንግስትና ስርዓት ውስጥ እየኖረ ያለ ህዝብ ነው። እና በህግ ስርዓት ነው ወይ እነዚህ ሰዎች የተያዙት? ዶክመንታሪ እየተሰራ ነው ወይ ሰው መያዝ ያለበት? ስብሰባ ተብሎ ጠርቶ ነው ወይ ሰው ከዛ ታፍሶ የሚታሰረው? ዋስ በዋስ የተለቀቀ ሰው ተመልሶ ታስሮ እንደገና ሁለት ሶስት ጊዜ ክስ እየቀየር መክሰስ ትክክል ነው ወይ? አይ ከዚህ በፊት ተደርጓልና አሁን የምናደርገው ካለም ኢትዮጵያ ህዝብ መብቱ ነው። ነገር ግን ቢያንስ ቢያንስ አውቆ ኮንሽስሊ ይህን እንዲረዳው ቢያንስ እንፈልጋለን። የቀረው ኢትዮጵያ ህዝብ፣ የትግራይ ህዝብም እንደዛው ትክክል ይህ መረዳት አለበት። ስለዚህ አንድ ኮርት ኦፍ ፐብሊክ ኦፒኒየን በህዝብ እይታ በህዝብ አይን ፍርድ ውስጥ ሂደቱ መውደቅ ሳለ ሂደቱ ነው መጨረሻ ፍርዱ ምንድን ነው መሆን ያለበት? እሱ አገሪቷ ጤናማ ተቋማት እና ተአማኒነት ያላቸው ተቋማት ኖረዋት ሁሉ ነገር መጣራት ይኖርበታል። ሲጣራ ለአበበ ወይ ለከበደ ወይ ለሀጎስ ወይ ለገመቹ ብቻ ሳይሆን ለሁሉም ማለት ነው፣ ሲጣራ እኛንም ጨምሮ ካስፈለገ። ነገር ግን አሁን ባለው ሁኔታ አካሄዱ ፍላውድ ነው፣ አካሄዱ ተዛብቷል። ከዚህ የፍትህ ሂደት ውጤት ሊመጣ አይችልም። ስለዚህ የኢትዮጵያ ህዝብም ይሁን የትግራይ ህዝብ በዚህ ነገር ላይ ግንዛቤው በደንብ አደገ ቁጥር አይ ይሄ ነገር ፍትሃዊ አይደለም፣ ትክክል አይደለም፣ መቆም አለበት የሚል ግንዛቤ ይዛል። በህዝብ ኢን ዘ ኮርት ኦፍ ፐብሊክ ኦፒኒየን በህዝብ አይን በህዝብ ፍርድ ይሄ ነገር ትክክል አይደለም ይላል። ወይ ደግሞ የለም አሁን ተራው የብቀላ ነው እና ይቀጥል ሊል ይችላል። እሱ ደግሞ እንግዲህ ታሪክ ይመልስ ይሆናል ማለት ነው፣ ሌላ የብቀላ አዙሪ ስለሚኖር። ስለዚህ አንድ ህዝብ ማንቃት ራሱ በራሱ ግብ ነው። ሁለተኛ መንግስት ላይ ተጽዕኖ ማድረግ፣ የትግራይ መንግስት አቋም እንዲይዝ ማለት አሁንም አቋም ይዟል፣ ግን ከፍ ያለ አቋም እንዲይዝ ና ቢውልድ አፕ እያደረገ እንዲሄድ እንፈልጋለን። ምክንያቱም ዜጎቹን መከላከል ያለበት የትግራይ ክልል መንግስት ነው። ኢትዮጵያ ፕሮፐር መንግስት ኖሯት ለሁሉም ዜጎቿ ቢከላከል ጥሩ ነበር። እንደዚያ መንግስት ስለሌለ አሁን ቢያንስ የትግራይ ክልል ለዜጎቹ መከላከል አለበት። ያን ግፊት ማድረግም አንድ ነገር ነው። በኢትዮጵያ መንግስት ደረጃ በፌዴራል ደረጃ ያሉ ኃላፊነት የሚሰማቸው ተቋማት ካሉ እነ ሰብአዊ መብት ኮሚሽን ለምሳሌ አንዱ ኮፒ እናደርግለታለን። የኢትዮጵያ ሰብአዊ መብት ኮሚሽን እንግዲህ አሁን አዲስ ኃላፊ ነው ያለው፣ ሶስት ወር አካባቢ ሆኖታል። ምንም ነገር አላየንም፣ ግን ሊሰራም ላይሰራም ይችላል። ዞሮ ዞሮ ሌሎችም አካላት አሉት። እንግዲህ የኢትዮጵያ መንግስት እንግዲህ ፓርላማም አለው፣ መከላከያ ሚኒስትርም አሉ፣ ማለት ብዙ ተቋማት አሉ። እነዚህ ተቋማት ኃላፊነት ሰምቷቸው ከሰሩ ጥሩ፣ ግን ሀፍ ቱ ፑት ኢን ኖቲስ። በህግ ምድር የሚባለው አንድ ኮንትራት ስታፈርስ ወይ አንድ ነገር ስትጣላ ማስጠንቀቂያ ቢያንስ መስታለ ማስጠንቀቂያ የሚለው አማርኛ ቃል አይገልጸውም፣ ኖቲስ ነው ማሳወቅ እና ቢያንስ አላወቅንም አልሰማም እንዲሉ ማሳወቅ ያስፈልጋል። በፌዴራል ደረጃ ያሉ ተቋማትን ማለት ነው። ሶስተኛ በዓለም አቀፍ ደረጃ የሚዲያ አቴንሽን የሚዲያን ሽፋን ከማግኘት አንጻር እንዲያስተውሉት ይሄ ይህን ያክል ህዝብ ያሳሰበ አቴንሽን የሰጠ ጉዳይ ነው የሚለውን ማስረገጥ ያስፈልጋል። ወደ 20,000 ፊርማ አካባቢ መሰብሰብ የምናስበው ያን ፊርማ መሬት ላይ ነው ለመሰብሰብ የምናስበው። ኦንላይን የሚሰበሰብ ይኖራል፣ ግን ይህን ግን አብዛኛውን ቁጥር መሬት ላይ ነው የምናሟላው። ስለዚህ ይህን ያክል ሰው በእጁ ፈርሞ በእጁ ፎርሞልቶና ፈርሞ ፔች ሲያስገባ የትኛውም ኃላፊነት የሚሰማው አካል ማለት የናሽናል ኢንተረስት ጉዳይ ነው፣ ብሔራዊ ጥቅም ነው እና ኢትዮጵያ ላይ እያስቀመጥ ነው መንግስት አትንኩብን የሚሉ ዓለም አቀፍ ሚዲያዎች ምን ማድረግ አንችልም። እንደዛ የሚያስቡትን ቢያንስ ኃላፊነት የሚሰማቸው ዓለም አቀፍ ተቋማትና ዓለም አቀፍ ሚዲያዎች ግን ይህንን አቴንሽን ይሰጡታል ብለን እናስባለን። እና ከዚህም አንጻር ግቡን ያሳካል ማለት ነው። ያንን ነው ተስፋ የምናደርገው። የእስረኞች ቁጥር ላይ ያው ተደጋጋሚ የሚነሳ ጥያቄ አለ፣ ኮንፊውዥን አለ። ምንድን ነው ማስተዋል ያለብን? ስለ እስረኞች ስናነሳ አሁን እያወራን ያለ ነው ታይም ሬንጅ 15-16 ወር አካባቢ ነው። ባለስልጣን ከኮሎኔል ተወለደ ጊዜ ጀምረን ነው መሆን ያለበት ወደ 12 ወር አካባቢ 12 ወር 13 ወር አካባቢ ነው የሚሆነው። በዚህ ጊዜ ውስጥ የታሰሩት ነው ከታይም ሬንጅ አንጻር ስናወራ። ከዚያ በፊትም የታሰሩ የተለቀቁ ይኖራሉ፣ ግን ለኮንቪኒየንስ አንዳንድ የቱ ጋር እንደምትጀምሩ ግራ ስለሚገባ አሁን ያለው ጠቅላይ ሚኒስትር ከመጣ በኋላ ከሁለት ሶስት ወር በኋላ የጀመረውን የእስር ዘመቻ ነው። ከጊዜ አንጻር ነው። ከጂኦግራፊ አንጻር ስናወራ ማለት ጊዜው ላይ ብዙ የሚያሳስት የለም፣ ብዙ ሰው ይገባዋል። ጂኦግራፊ ላይ ስናወራ ብዙ ሰው አዲስ አበባ የታሰሩት ነው የሚያስበው። ነገር ግን በቤንሻንጉል፣ በአማራ ክልል፣ በኦሮሚያ የተለያዩ ቦታዎች የታሰሩ ተጋሩ አሉ። በእስር ቤቶችም የተለያዩ ቦታዎች ላይ አሉ። በቂሊንጦና በቃሊቲ ብቻ ሳይሆን በተለያዩ ፖሊስ ጣቢያዎች የታሰሩ አሉ። አዲስ አበባ ላይ ማለት ፕሮፐርሊ ፍርድ ቤት ሳያቀርቡ ከአዲስ አበባ ውጭ የታሰሩ አሉ። ጂኦግራፊካሊ
እንዲሁም በድብቅ እስር ቤቶች ታስረዋል። በአዲስ አበባ ይሁን በአዳማ በቢሾፍቱ እንደዚህ። በመስሪያ ቤቶች ስናስብ ሜቴክና ደህንነት መስሪያ ቤት ብቻ ሳይሆን ሁለቱም ብዙ ጊዜ ሰው የሚያስበው ነገር ግን ከዛ ውጭ ከተለያዩ መስሪያ ቤቶች ከቴሌም ከኤሌፋም ከተለያዩ ቦታ የታሰሩ አሉ። ባለሀብቶች አሉ የታሰሩ፣ ብዙ የማይወራላቸው ማለት ነው። ባለሀብቶች አሉ፣ ኮሜርሻል ፋርም የእርሻ ኢንቨስተሮች አሉ፣ ቄሶች አሉ። እነዚህ ሁሉ ብዙ ጊዜ እንትን አይባልም፣ ኮሎኔል እንትናና ጀነራል እንትና ብለን ነው ብዙ ጊዜ የሚቆመው ወሬው። በከተማም ስናስብ ቅድም እንዳልኩ ብዙ ከተሞች የሚያካትት ነው። አሁን እዚህ ላይ ቀጣ ጥያቄን ለመለስ አሁን ወደ መቶ አካባቢ ዝርዝር ልሰጥ እችላለሁ። እንደ ግሩፕ አንድ በአንድ ቬት ያደረግ ነው ማለት ነው። ምንድን ነው የሚሰሩት፣ የት ነው የታሰሩት፣ ስማቸው ማን ነው ብለን እየተነበብን አንድ በአንድ ያጠራ ነው። እንደ አጠቃላይ ግን በመቶዎች የሚቆጠሩ ነው እንዳሉ የምናስበው። እዚህ ላይ ምንድን ናቸው ያሉት ሊሚቴሽኖች? ቅድም እንዳልኩት አንድ መረጃዎቹ እስካን ያሉት ፑል ኦፍ ኢንፎርሜሽን ቅድም ካልኩት ግንዛቤ ማነስ ይመነጫል። ጂኦግራፊካሊ አዲስ አበባ ነው የሚታሰበው። እስር ቤት ሲባል ቃሊቲና ቂሊንጦ ነው በአብዛኛው ሰው የሚያተኩረው፣ ወደ አትማ የሚመጣው ከተማ ምንድነው። መስሪያ ቤት ሲባል ደህንነትና ሜቴክን ነው ብዙ አቴንሽን የሚሰው፣ ሚዲያም አቴንሽን ያለው ብዙም አክቲቪስት የሚያተኩረው ዛሬ ስለሆነ ነው እንጂ ከዛ ውጭ ብዙ አሉ። በየቀኑ ያው ቁጥር እየጨመረ ያለ ነው። ምንድን ነው ይሄ እንግዲህ ዝም ብሎ በአንዴ አንድ ሺህ ስም መሰብሰብ ይቻላል፣ ግን ታስሮ የተፈታለ መሀል ላይ በተለያየ አጋጣሚ የተፈታለ። ለምሳሌ አሶሳ ታሪክ ሰምታችኋል። አንድ ቢዝነስማን በጣም ብዙ ድራማ ተሰርቶ ይፈታል አይፈታም እየተባለ መጨረሻው መቀሌ አግኝቼዋለሁ ተፈታ የዛሬ ወር ነው ሁለት ወር አካባቢ መጥቷል። ና እያንዳንዱ ስም አጣራት ይጠይቃል። እርግጠኛ የሆኑበት ብቻ ነው የሚያዝ ያለብን ብለን ስትስማማል። ከዛ ውጭ ሌላ የሚፈጠረው ችግር ምንድን ነው? ድብቅ እስር ቤቶች ያሉ አሉ። ድብቅ እስር ቤቶች ላይ ያሉ ሁለት ችግር አለ። አንድ ቀጥታ ለማራገጥ አይመችም። ሰዎቹ እንደታሰሩ ኢንዳይሬክትሊ ነው ኢንፎርሜሽን የሚመጣው። ድብቅ እስር ቤቶች ስል ሌላ ነገር ሳይሆን ለምሳሌ አዳማ የቀድሞ ማዘጋጃ ቤት ህንፃ ላይ የቀድሞ ማዘጋጃ ቤት ህንፃ የሚባል አዳማ እሱ እንደ እስር ቤት ጥቅም ላይ እየዋለ እንደሆነ ነው የምንሰማው። ሌላ ይህ እንኳን ቀደም ብሎም ጀምሮ ነው የምሰማ ነበር። ሪፍት ቫሊ ኮሌጅ ፊት ለፊት ያለ ህንፃ አንደርግራውንድ አለው የሚል ቀደም ብሎ ሰምቻለሁ። ይሄኛው የማዘጋጃ ግን አሁን ቅርብ ጊዜ ነው የሰማሁት። ደብረ ዘይት አየር ኃይል ግቢ ውስጥ ታስሩ አሉ። እነዚህን ወይ ቤተሰብ ራሱ ሚዲ ሊጠይቅ ወይ ሊያዩና የማይችልባቸው ናቸው። ሶ እገሌ እዛን የተወሰደው ይባላል። ኢንፎርሜሽኑ ስሩ ሰርድ ፐርሰን በፖሊስ ሆናም በኩል ይመጣል እንጂ ቀጥታ ለእንትን አይመችም። ሁለተኛ እዛ እንደዚህ አይነት ቦታ ላይ የተያዙ ሰዎች አብዛኞቹ የድርድር አማራጭ ይቀርብላቸዋል። ይህን ያክል ክፈሉን አለቃቸዋል። ለምሳሌ ቢዝነስ ላይ ያሉ ሰዎች ማለት ነው። ወይ ይህን ያክል ክፈሉ እንኳን ባይሆን በሆነ ምክንያት የተያዙ ይሆኑና ካሁኑ እንፈታሉ የሚል ነገር ኖራቸዋል። የጠራ ነገር የለውም። እና አንዳንዴ ቤተሰብ ጭምር የገሌን ስም ቆይተውት ይነግረና ኢንፎርሜሽኑ ግን ስሙ አትጥቀሱት አትጠቀሙት ይላል። አንዳንዴ ነገር እንዳይከርብኝ ብሎ ስለሚያስብ ማለት ነው። ምክንያቱም አንደኛ እንደዚህ አይነት ሚዲያ ተከራክረ ጥረት አድርገ ታግለ የማስፈታት ተሞክሮ ሀገራችን ውስጥ የለም። ስለዚህ ምን ይጨምርልኛል የባሰ ነው ጥርስ የሚያስነክስብኝ ብሎ መፍራት ሁኔታ አለ። ሁለተኛ ነገር ደግሞ በገንዘብ ወይም በሌላ አማራጭ ማስፈታት የሚለው አማራጭ ካለ ዝም ብዬ ለምን ያን አልጠቀምም? ምክንያቱም በኋላ ወጥቼም ከምጠቆር ወይ አይን ውስጥ ከምገባ ብሎ በኋላ ማማራጭ አለ። አንደኛ ምን ይጠቅመኛል ነው፣ ጣጣ ይጨምርብኛል ብሎ ስም እንዳይጠቀስ የሚሉም አሉ። ኢቨን ስማቸው ኖሮን የት እንዳሉ እያወቅን ማለት ነው። አንዳንድ ሰዎች ስማቸውን ሰምተን ወይ ጊዜ ቀጠሮ እስከሚጠየቅባቸው ወይ አንደኛውን የአዲስ አበባ ሚዲያ ላይ እስከሚወጡ ድረስ ስማቸውን ሳንጠቅሳቸው ቆየናቸው ሰዎች አሉ፣ ባለፈው አንድ አመት ጊዜ ውስጥ። ለምንድን ነው በዛ መካከል ቢለቋቸውስ? ያ ከቤተሰብም ከራሳቸው ቅርብ ሰዎች የሚመጣ ግፊት ስለሆነ ማለት ነው። እስር ቤት ሆነው ፍርድ ቤት የተመላለሱ ጉዳያቸው ፌስቡክ ላይ ሲጫጫህ ይህን ነገር አቀዛቅዙ ውስጥ ያሉን ሰዎች አሉ። በቀጥታ ቤተሰቦቻቸው እንደዚያ ያናገሩ ሰዎች አሉ። ኢቭን ኦልሬዲ የሚዲያ ጉዳይ ሆኖ እንደታሰሩ ታወቀው ነው። ለምን ይሄ ነገር ስምካቱ ምንድን ነው? አንደኛ እስር ቤት ያለ ሰው ብዙ የሚያስጨንቀው ነገር ይኖራል። ማለት ውጭ ያለው ኢንቫይሮንመንት በምን መልኩ እየሄደ እንደሆነ ሙሉ መረጃ አይኖረውም። በነገራችን ላይ ተጋሩ እስረኞች ከሁለት ቻናል በቀር አይም እነሱ ያሉበት ቀጠና ዞን ሶስት ነው የሚባለው ባለስሳት እዛ ከኢቲቪና ኦቢኤን ሌላ ቴሌቪዥን ራሱን አይከፈትም። ሌላ አይነት ሚዲያ የማያገኙ ሌሎቹም ሰፕላዮችን አሉቹ ብዙ ነገሮች ሊሚትድ ናቸው። ሶ እንደዚህ አይነት የኢንፎርሜሽን ሊሚቴሽን የኢንፎርሜሽን ገደም ያለበት ስለሆነ ውጭ ምን እየተባለ ነው ያለው ውጭ ያለው አሳሰብ ምን ላይ ደርሷል የሚለው ሙሉ መረጃም አይኖራቸውም። ስለዚህ መጫጫ እንደገና ደግሞ ቤተሰብ አለ፣ ኃላፊነት አለ። ሚሊዮነር ናቸው ቢሊዮነር ናቸው እያሉ ስማቸውን ያጥፉት እንጂ እንግዲህ መቼም ስለሁሉም ሰው መናገር አይቻልም። ስለሁሉም ሰው የሚያውቀው እግዚአብሔር ነው። ነገር ግን
ደሞዛቸው ታግዶባቸው ቤተሰቦቻቸው መድራት ማይችሉ እናቃቸው አሉ። እነዚህ ሰዎች በጣም ፖለቲሳይዝ መሆን ቢፈሩት አይገርምም ማለት ነው። የተለያየ የኑሮ ደረጃም የተለያየ ፖለቲካ ግዛ የታሰሩት ሁሉ ፖለቲከኞች አሉ። ፎርዛት ማተር ደህንነቱ ስራውን ሲሰራ የኖዋል። ፖለቲካ ማይወድ ግን በቃ ጸረ ስለላ ምናምን ሆኖ ልክ እንደ ወታደር ማለት ነው። ደህንነት ሰራተኛ በሀገራችን ላይ ወታደር ማለት ነው። በቃ ኢትዮጵያ ሀገሬን ማለት እንደሚባለውን ድርጅት ጠላት ላፈርጃለህ ከተባለ ያልመሰለል ነው ስራው። ሜቴክ ውስጥ ያለም ደግሞ ወታደር የነበረ ከዛ ወደዛ ስራ እንደ ስራ የገባ ነው። እነዛ ሁሉ ፖለቲከኞችም አይደሉም ሲጀመር እና አክቹዋሊ በዛ ደረጃ ሳይሆን ጄኔራልም ሆኖ ቢሆን ሁሉም ፖለቲካ ተንታኝ ነው ማለት አይደለም። ሁሉም የፖለቲካ ግንዛቤው ጥልቅ ነው ማለት አይደለም። ስለዚህ እነዚህ ነገሮች ላይ በዚህ መልኩ ስማቸው መውጣቱ መጫጫሁ ምናምን ላይ ሪዘርቬሽን ያላቸው ብዙዎች አሉና ይሄ የሚፈጥረው ሊሚቴሽን አለ። ዞሮ ዞሮ ግን ከቤተሰቦቻቸው ጋር ግንኙነት አለን። ሊኖረን በሚገባው መጠን አይደለም። ከቤተሰቦቻቸው ጋር ከፍ ያለ ግንኙነት በመፍጠር ማለት የተወሰኑት እናገኛቸው፣ ሁሉንም አይደለም እናገኛቸው፣ ሁሉን ለማግኘትም አንችልም። ብዙዎቹ አዲስ አበባ ያሉ አሉ፣ ቤንሻንጉል ያሉ አሉ። እንደዚህ ዞሮ ዞሮ ካሉት ጋር ግን የተወሰነ መረጃ ማለት አክቹዋሊ ከብዙዎቹ ጋር መረጃ እንለዋወጣለን። ግን ቢቻል የግንኙነቱ መጠን መሆን ያለበት የፋይናንስም ሌላም የሞራል መገዛ ማድረግ በሚቻልበት ደረጃ ነው መሆን ያለበትም የነበረበትም ያለ ማድረግም ተስፋ እናደርጋለን። ሰው ወደ ዋናው ጥያቄ ስመለስ የቁጥሩ መጠን ላይ እነዚህ የፈጥሩት ገደቦች አሉ። ለምሳሌ ቅድም ወደ መቶ አካባቢ ዝርዝር ሰጥ እችላለሁ ስልህ ከቤንሻንጉል 16 ብቻ ነው ያለው። አማራ ክልል የለም እዛ ዝርዝር ውስጥ። እንዳነሳሳት ብለን ነው ቅድም ያልኩት ፍርሃትም ስላለ ነው። ስማቸውን ብንጠቅስ አውጥቶ እንዳገሏቸው ስለምፈራ ነው ዘ ኔክስት ዴይ። ስለዚህ አማራ ክልል የታሰረ እዛ ውስጥ የለም ወይ ሶማሌ ክልል የለም ወይ የጋምቤላ የለም። እዛ የታሰረ ሰው ስለሌለ ሊሆን አይችልም። ኦብቪየስሊ ማን እንደሚረዳው ከቤንሻንጉል እንኳ ራሱ 16 ነው 14 ብቻ ነው ያለው። እነሱም 12ቱ አሶሳ ከተማ ላይ ብቻ ናቸው። ከአሶሳ ከተማ ውጭ የታሰረ እንደሚኖር ግልጽ ነው። አሶሳ ላይ 12 ሰው ከታሰረ ሁለት ቄስ ጨምሮ ማለት ነው ቄስ ጨምሮ ከታሰረ አሶሳ ላይ ዋና ከተማው ላይ ከአሶሳ ውጭ ደግሞ ስንት የታሰረ ነው እንደምችል መገመት አያቅትም። ሶ በረሃችን የሪሶርስ ወይ ደግሞ የአቅሙ ውስንነት ሆነ በነባራዊ ሁኔታ በሚፈጥረው ውስንነት ሙሉ ቁጥሩ ዝርዝሩ የለንም። ግን አሁን ያለን ቁጥር ራሱ ከበቂ በላይ ነው። ወደ መቶ አካባቢ ነው ቬሪፋይድ የሆነ አፌ ሞልቼ በኮንፊደንስ ልሰጣችሁ የምችለው። ከዛ ሌላ በመቶዎች ደግሞ የሚቆጠሩ በተለያዩ ክልሎች በድብቅ እስር ቤቶች፣ በህገ ወጥ እስር ቤቶች እንደታሰሩ ደግሞ ነው ያለን መረጃ። ይህን የማሰር ዘመቻውን የሚያደርገው አራት ኪሎ ውስጥ አራት ኪሎ የተቋጠረው ቡድን ነው። የአራት ኪሎ የተቋጠረው ቡድን በህገ መንግስት ወይም በሆኑ አሰራሮች የሚገዛ ሳይሆን በጉልበት ህግ የሚገዛ ነው። እንደዛ እንደመሆኑ መጠን ደግሞ የክልሉ አመራሮችን እስከ መቀየር ድረስ ሄዶ አይተናል። ከዚህ ኃይል ጋር ትስስር ያላቸው ፖለቲከኞች ሆኑ የቢዝነስ ሰዎች ተቀናቃኛችን ናቸው ያሉትን ወይም በተለያየ ምክንያት ሊያጠቁ የሚፈልጓቸውን ተጋሩ ፖለቲከኞቹ ሆኑ የቢዝነስ ሰዎች ሆኑ በተለያየ መልኩ ቂም የያዙባቸው ሰዎች ላይ ዘመቻ ከፍተው ሲያስሩ ቆይተዋል። አንድ አመት ተኩል ለምሳሌ ቤንሻንጉል ላይ ጎሮፍ የባዴን ሰዎች እጅ ያለበት እስር እንደሆነ ነው ያለን ግንዛቤ። አፋር ላይ እንደዚህ አይነት ሀሳብ ቢኖርም እስካሁን ያን ያክል ርቀት የአፋር አመራር ሄደላቸው አይመስለኝም እስካሁን ባለኛው ግንዛቤ። ሶ አዲስ አበባ ውስጥ ራሱም ከባዴንና ከወዴድ ጋር ግንኙነት ያላቸው ባለሀብቶች እገሌን እሰሩልን እያሉ ያሳሰሩበት ሁኔታ አለ። ስለዚህ ክልሎቹ የፌዴራል መንግስቱ ወይ ፌዴራል መንግስት ከማለት ይልቅ አራት ኪሎ ያለው ቡድን ፍላጎት ነጸብራቅ ናቸው። እዛ የደረጉት እስሮች አጠቃላይ የዘር ጥቃቱ በቴሌቪዥን ነው የታወጀው። ለምሳሌ የት ነው አሶሳ ላይ መሰለኝ፣ አሶሳ ላይ ግጭት የተፈጠረ ጊዜ ጸጉረ ልውጦች ብሎ ጠቅላይ ሚኒስትሩ ንግግር ያደረገ ጊዜ አሶሳ ላይ የሆነ አይነት የብሄር ግጭት ተነስቶ ነው በጉምዝና በአማራ በኩል መካከል መሰለኝ ግጭት የተነሳ ጊዜ የወጣቶች ከጸጉረ ልውጦች አካባቢዎቹን ጠብቁ ብሎ ጠቅላይ ሚኒስትሩ ቴሌቪዥን ላይ ወጥቶ አደገኛ ጥሪ ያደረገው። ያን ጥሪ ሲያደርግ እዛ መሬት ላይ የታየው ነገር የተወሰኑ የጎረምሳ ቡድኖች የፌዴራል መንግስቱ ራሱ አደራጅቶ የላካቸው ቡድኖች ሊሆኑ ይችላሉ ትግራይን ለማጥቃት ነው ሙከራ እንዳደረጉ ያየ ነው። ስለዚህ ያ ነው ኮኔክሽኑ። አሶሳ ላይ ጥቃቱ ስለደረገ ፌዴራል መንግስቱ እጅ የለበትም ማለት አይደለም። ራሱ ሰውየው በቴሌቪዥን አደገኛ የሆነ ኢንፍላማቶሪ ጥሪ ከማድረግ ጀምሮ ከፌዴራል መንግስት ከአራት ኪሎ ጋር ግንኙነት ያላቸው ባለሀብቶች ከወዴድና ከባዴን ጋር በተለይ ከባዴን ጋር ግንኙነት ያላቸው ባለሀብቶችና ፖለቲከኞች
እነዚህ ነገሮች ላይ እንደተሰማሩ ነው ያለው ግንዛቤ። ስለዚህ ክልሎች ጋር ያለው ነገር የዛ ኤክስቴንሽን ነው ማለት ነው፣ የዛ ቅጥያ ነው። እሺ።